እንዴት አለ ቁርሱ? አረ ቁርስ ምንም አልሰራም። መብራትም ደግሞ የለም ጋዝም የለም። ረፍዶብኛል እኮ። ቆይ ስራ ወይም ትምህርት ቤት ለመሄድ ረፍዶብዎት ቁርስ ለመስራት ጊዜ አጥተው ጾሞቱን ሄዶ ያውቃሉ? መልሳችሁ አዎ ከሆነ አዲስ ምርታችን ላስተዋውቃችሁ። ህይወታችንን ቀለል የሚያደርግልን በሶ ሼክ። ሁለት ማንኪያ በሶ እናደርጋለን። አንድ ብርጭቆ ውሃ እናደርጋለን። ስኳር በመጠኑ እኔ ስኳር ስለማልወድ። ከዛ ሼክ ነው የምናደርገው። በዚህ ፍጥነት በሱ ዋጋው ተመጣጣኝ በሁሉም መፍጮ ቤትና የገበያ ማዕከላት ያገኙታል። በሱ Thank you.